ኢትዮጵያ 3 ወሳኝ ምሰሶዎች አሏት። የመጀመሪያው ምሰሶዋችን ኢትዮጵያን የፈጠረ ያቆየ የሚመራት የኢትዮጵያ ፈጣሪ ነው። ሁለተኛው ምሰሶዋችን በክፉ ጊዜ ህይወቱን የሚሰዋው ኢትዮጵያን ለመጠበቅና ለማልማት ወደ ኋላ ማይለው የኢትዮጵያ ህዝብ ነው። ሶስተኛው በፈጣሪ የተሰጠን የኢትዮጵያ አንጦር ሀብቶች ሲሆኑ እነዚህን ሀብቶች ማልማት የሚችል ህዝብ፣ ልበ ብርሃን የሆነ ህዝብ፣ ፈጣሪውን የሚፈራና የሚያመልክ ህዝብ ስንሆን ኢትዮጵያን የሚገዛትም የሚያስቆማትም ኃይል በምድር ላይ አይኖርም።